ስሜ እቴነ ሹሪሳ እባላለሁ። ከዛ እዚህ መጣሁኝ። እዚህ ስመጣ እዚህ አሻራ ቦታ ሄጂና አሻራ ሲጫሉ እዛ አሻራ ለሰሲድ ፖሊስ ጣባ ከፍሌ ከሶይ ስለነበር ጣቢያ ሄድኩኝ ፖሊስ ጣባ ማለት ነው። እዛ ሲሄድ እዛ ደሞ ሄድኩኝና ፈራን ስፈራ እዚህ መጣሁኝ። እዚህ ስመጣ ወረቀት ጻፉልኝ። ሳልፈራ ምንም አይነት ችግር እንዳጋጠመኝ ምንም አይነት ችግር እንዳይፈጠርብኝ ጻፉልኝ። ድጋሚ ያንን ወረቀት ይዤ ሲሄድ እዛ ለምን መጣሽ ሲሉኝ እንደዚህ እንደዚህ ከፍሌ ከሶኝ ነው እዚህ ይሄ ወረቀት ተሰጥቶኝ ነው ብዬ ሳሳያቸው ከዛ ወረቀቱን ተቀበሉኝና ክፍልሽን ቁጥር ታቀለ ሲሉኝ አሁን አልኳቸው ደወሉለት ጠሩት ሲጠሩት እቃ ጠፍቶኛል ለዛ ነው ያስበለኩባት የቀጣዋት እንድትታሰር የፈለኩት አለ ከዛ አራት ሞባይል ሰርቃለች ወርቅም ሰርቃለች ምንም ሰርቃለች ሲለኝ እኔ ደግሞ ምንም የወሰድኩት ነገር የለም ከኮምፒውተር ላይ አውጥቼ ስላቸው ኦኬ አሉ ከዛ ሱስ የሆነ ጥያቄ ጠየቁት ሸኙት እኔ ጨረሱልኝ ተመልሰው አሻራ ቦታ ሂጅ አሉኝ አሻራ ቦታ ሲሄድ ደግሞ ሂጅና አምባሴ ወረቀት አጥተሽ ነው ያሉኝ ድጋሜ ያን ወረቀት ጻፉልኝ ሄድኩኝ ትላንትና እዛ ጨረስኩኝ ሂጅ ተሳፈሪ አሉኝ ተሳፈሪ እንዳሉኝ ቀጥ ብዬ እዚህ መጣሁ ዛሬ ትኬቴን ጨርሼ ወደ አገሬ ልገባ ነው